አባይ በስሩ ሰግዶለት በሚያልፈው አምላክነቱ በሸለቆች ሳይቀር በገነነው ስልጣኑ በበረሃ የናኘው እርምጃው የሚያስፈራ በሆነው በበረከቱ ባሮቹ የሚያድሩለት በተቀደሰው አምላካችን በፊርአውን ስም ሰንሁት ሰንሁት አሁንም በተከበሩ ታላላቅ የጦር መሪዎች መካከል አየው። አንተ የበረሃ ቀበሮ ዛሬም በዚህ ንጉሳዊ ስብሰባ የተገኘው አንተ ነህ። አንተን ከሚመስሉት አንዱ ልትልክ ትችል ነበር፣ ግን አንተ ራስህ መጣህ እዚህ ትዝናናለህ። አማን እውነተኛው ሰንሁት ይውልህ ፊት ለፊትህ ተገሽሮላል። ዛሬ ፊርዓውን እያየ ልትገለው ትችላለህ። እሱ ራሱ ግደለውና ከንጉሳዊ ቤተ መንግሥት አሰናብተው። ካልሆነ ግን እንደ ልማዳችን በጥርጣሬ መናወዛችን። ቆይ ግን ማንነቱን ማረጋገጥችን ይሆን? ሰማያዊ ቸርነት ባንተ ነው። የደቡብ ንፋስ ባንተ ቁጥጥር ስር ነው። የንፋሱን አቅጣጫ የምትወስን የሰሜኑ ንፋስ ባንተ ትእዛዝ ንፋሱን ተቀብሎ ወደ ሩቅ ደቡብ ያስተላልፋል። ባሮች ባንተ ትእዛዝ ስር ካላደሩና ያንተን ውዴታ ለማግኘት ጠንክረው ካልሰሩ መቼም ቢሆን ከቅጣትህ አያመልጡም። ጌታዬ ቃሩን ቢን ሐሙል መጥቷል። ማን ነው እሱ? ባለ ወርቅ ነው። ታላላቅ የጦር መሪዎች በሚሳተፉበት ጦርነት ወጫቸውን ለመሸፈን የሚያስችል 10 ሳጥን ወርቅ አምጥቷል።
ምን ይፈልጋል? ውሳኔ ነው። የምን ውሳኔ? የሚስጥራዊ ጉዳዮች ኃላፊ እንዲሆን የሚያበቃውን ውሳኔ። የዘርግንዱ ኤብራዊ ነው። ማንነቱ ማይለወጥም። በአገልጋዮችህ ቤት ውስጥ እንደ ውሻ ቁጠረው። ዘሩን እስከ መጨረሻ ቆጥሮ መናገር የማይችል ወዳቂ ኤብራዊ ነው። የሚሰጠው ውሳኔ ከወረቀት ያለፈ አይሆንም። ይህን ውሳኔ ለማሰጠት ለራስህ ምን ያህሉን ወርቅ ወሰንክ? ስምህ በሐሙን የተወሳ ጌታዬ፣ የአምላክህ የሐሙን ባለ ራእይ እጁን በጌታው ሪዝቅ አያስገባም። ጌታው ካሻው የፈለገውን ያህል ወርቅ ይስጠው። ማንነቴም ሆነ ገንዘቤ የአምላኬ የፊርአውን ነው። አማን ስንት ወሰድ? 8 ሳጥን ወርቅ ለጌታዬ እንዲሆን፣ ማለትም አለ ለሚስር ፋራህ የሰጠውን ወርቅ ያህል ማለት ነው። ለኔ ደግሞ 2 ብቻ። መጀመሪያ ላይ ስለገለጽከው 10 ሳጥንስ? መጀመሪያ ላይ እንደገለጽኩት 10 ሳጥን ለጦር መሪዎች የሚሰጥ ነው። ሌላኛው 10 ሳጥን ወርቅ ግን ከፍተኛ ጥበቃ ተደርጎበት ከጌታዬ ቤተ መንግስት ገቢ ተደርጓል። 20 ሳጥን? ይሄ ዋጋ ቢስ ኢብራዊ ይህን ሁሉ ወርቅ ከየት አመጣው? ሴተኛ ዳሪዎችን ያሰራል፣ አራጣ ያበድራል፣ ቁማር ይጫወታል፣ ይደልላል፣ ደግሞ ይነግዳል። የማይሰራው ነገር የለም። አሁን የዘረዘርከው ሁሉ ይህን መሰል ስኬት አያስገኝም። ሌላው በኢላት ወደብ አካባቢ የማዕድን ጉድጓድ አግኝቷል ይባላል። ከዚያ ስፍራ ብዙ ነሐስ ያወጣል፣ በውድ ዋጋ ለውጭ ገበያ ቀርበዋል ነው የሚባለው። ቦታው የሚገኘው በሙት ባህር አካባቢ ነው። በሲና በረሃ አካባቢም የወርቁ ጉድጓድ እንዳገኘ ይነገርለታል። ወርቁን የሚያወጡ በርካታ ባሮችና ባለሙያዎች አሉት። ጥሩ እንግዲያውስ፣ አሁን ያመጣውን ወርቅ በሀገራችን ውስጥ በነፃነት ለሰራበት የሚከፈል ቀረጥ ተደርጎ ይወሰድ። ይህ ስጦታ ወይም መታያ ሊሆን አይችልም። ጥበብ ማለት ይህ ነው። ምን ጊዜም ቢሆን ከአምላኬ ፊርአውን ጥበብ ይቀዳል። አሁን እሱ የሚፈልገው እነዚህ ታላላቅ ሹሞች ባሉበት ሹመቱ እንዲጸድቅለት ነው። አስገባው። ብቅ በል ብቅ በል አንተ የጌቶች ጌታ። ከኢብራንዮች ጋር በምትገጥመው ጦርነት ሁሉ ድል ካንተ ጋር ነው። በአባቶችህ በረከት ድሉ ላንተ ይሆናል። አንጎራጓሪው በሐሙን የተወሳው ጌታችን ፊርአውን መወድስህን ተቀብሏል። የጦር መሪዎች በሚሳተፉበት ስብሰባ መክፈቻ ላይ ያሰማኸው መወድስ በቂ ነው። ከዚህ በኋላ የሚከናወነው ስብሰባ የሚካሄደው ማዕረጋቸው ከመኮንን በላይ በሆኑት ታላላቅ መሪዎች ነው። ከተጠቀሰው ማዕረግ በታች የሆናችሁ አዳራሹን ለቃችሁ እንድትወጡ በትህትና ትጠየቃላችሁ።
መቶ አለቃው ጓደኛዬ ከጢባ መች ተመለስክ ሲሁን? ገና አሁን መድረሴ ነው። ፊትህ ለተመለከተ ግን ከአባይ ሸለቆ ተነስተህ ወደ ምስራቁ በረሃ የተጓዝክ አትመስልም። አንድም የድካም ስሜት አይታይብህ። ለመሆኑ ጉዞ ስንት ቀን ወሰደብህ? 10 ቀን። ይህ ሰው ማን እንደሆነ ታውቃለህ? አዲሱ የሚስጥራዊ ጉዳዮች ኃላፊ ነው። ከፊርአውን ጋር ለመገናኘት እየጠበቀ ነው ሹመቱን ለመቀበል። ማን ነው ስምህ? ቃሩን ቢን ሐሙለት ተሐጂ ይባላል። ባሪያና የባሪያ ልጅ ነው። ከጎኑ የቆመው ሽማግሌ አባቱ ነው። እናንተ የተረገማችሁ ተንኮለኞች፣ ከእናንተ መካከል አንድ ሰው ይህንን ሳጥን ተሸክሞ ይውጣ እኮ በሉ ተሸከም። ቃሩን፣ አንተ ወደ ቤት ሂድ፣ እኔ እመጣለሁ። ና ሳጥኑን ተሸከም፣ ተሸከምና ከዚህ ቤት አውጣ። በሰጠህን ዋጋ ላይ አትጨምርልንም። ይህ ሳጥን ከዚህ ቤት ካልወጣ በቀር ድንቡላ አልጨምርላችሁም። ሳጥኑን ካወጣችሁ ግን 40 ግራም ሳይሆን 50 ግራም ወርቅ ሰጣችኋለሁ። በላ በልጅ ተሸከምና ውጣ። ቃሩን፣ በበረሃው ውስጥ ዳጎስ ያለ ስልጣን ያለውን ሰው ተዋውቆ፣ በዚያ ላይ ደግሞ የፊርአውን ያጎት ልጅ ሲሆን የሰንሁት ልዩ የግል ጠባቂ ነው። ቃሩን ቢን ሐሙላ፣ ካላስቸገርኩ የተከበረውን የጦር መሪ ሰንሁትን ልትጠራልኝ ትችላለህ? በአክብሮትና በፍቅር እታዘዛለሁ። ከዚህ በፊት የሆነ ቦታ የተገናኘን ይመስለኛል። በኢምራን የስገራ ቤት? በትክክል። ካየሁ ረጅም ጊዜ ቢሆንም ብዙ ለውጥ አይታይብህም። የነቢያት ንግግር ያለበትን መጻሕፍት ገዝተህን ነበር አይደለም? እንዳንተ ካሉ የተረገሙ ሽማግሌዎች ጋር ሆነህ ልትገድለኝ ነበር። መሳሪያ ባሊዝ ኑሮ ከዚያ ቤት በሕይወት አልወጣም ነበር። ያማ ያለፈ ታሪክ ነው። አሁን ሌላ ቀን ነው። ልጅ የዛኔ አጥንቱ የሚቆጠር ደቃቃ ሕፃን አልነበር እንዳልገለ የፈራህለት? ያኔ እኮ ሳጥኑን የተሸከምኩት እሱን ትገድልብኛለህ ብዬ ሰግቼ ነው እንጂ ፈርቼ አልነበረም። ለእሱ ስርናው ራሴን ያዋረድኩት አንድ ያለኝ የስሜ መጠሪያ ነው። ነፍስህን በጣም ትወዳታለህ ባክህ። እንዲያው ለመሆኑ አንተ በምን ስራህ ትወሳለህ? በምንም። ይልቁንስ በቀረች እርሜ ብታምንና ትክክለኛውን ሰው ብትሆን ይሻልሃል።
ግብጻዊ ሆኖ በአባቶቻችን ኃይማኖት የሚያምን አንተን ብቻ አየው። ለኛ አታስብ፣ ለቀሪ ዘመናችን ዋስትና አለን። እኛ እኮ የነብያት ልጆች ነን። ስለዚህ የምንቀሰቀሰው ከነሱ ጋር ነው። ይህ እንኳ ያተህልም ነው። የቂያማ ቀን አንድ ነፍስ ለሌላኛዋ ነፍስ አትጠቅምም። ጀነት የምትገባው በራስ ስራ እንጂ በነብያቱ ስራ አይደለም። ስራህ መጥፎ ከሆነ መጥፎውን ታገኘዋለህ፣ መልካም ከሆነ ደግሞ መልካሙን ታገኘዋለህ። ሱዩል የተከበርከ የጦር መሪ፣ ወደ ፊርአውን ስብሰባ ፈጥነህ እንድትመለስ ጊዜ ሳልፈጅ ያለኝ መረጃ ልስጥህ። ገና ግብጽ እንደደረስኩ እህትህን አግኝቼ መልእክትህን አድርሼልሃለሁ። እሷም በጣም ውድ የተባለውን ልብስ አሰፍታ ወደ ካዕባ ልትልክ ቃል ገብታለች። ከዛሬ 10 ዓመት በፊት ይዘኑ ከሄርን የበለጠ ያማረ ነው። ከንግስቲቱ ጋር ቆይታ ካደረኩ በኋላ በቀጥታ የሄድኩት ወደ አባቴ ነበር። አባቴ ኢስላምን ተቀብሏል። አጎቴ ናፊ ሙስሊም ሆነ። በግልጽ ነው ማማውን የነገረኝ። ግን ይህን ጉዳይ ካንተና ከንግስቲቱ በቀር ለማንም እንዳልናገር አስጠንቅቆኛል። ወንድምህን አለንስ እንዴት አገኘው? እሱማ ግብጽ መድረሴን እንደሰማ የእስር ትእዛዝ አወጣብኝ። የእስር ትእዛዝ? ለምን? ስለ አንተ የማውቀውን ሁሉ እንድነግረው ፈልጎ ነበር። ስለ ወታደራዊ እንቅስቃሴ፣ አንተን ተክተው ስለሚሰሩት፣ አንተን ስለሚመስሉ ሰዎች፣ ሌላም ሌላም። አስሮ በማሰቃየት ሊያናዘዘ ይፈለገ። እስር ቤት ሳያስገባህ አመለጥክ? አሰረኝ እንጂ። እኔን ባሰረበት ዕለት ሌሊት አላህ እሱን አጠፋው። አልሞተ ነው የምትለኝ? አዎ ሞተ። ንግስቲቱ ጊዜ ሳታጠፋ አስፈታችኝ። በአል ምትክ ደግሞ አባቴን የመንግስት ኃላፊ አድርጋ ሾበችው። ንግስቷ አጎቴ ናፊን የመንግስት ኃላፊ አድርጋ ሾመችው? አዎ፣ ህገ መንግስቱ የሰጣትን መብት ተጠቅማ አደረገችው። ሌሎቹ ሹሞች ውሳኔዋን አጽድቀውታል። ይህ ዜና ለሃማንና ለፊርአውን ያልደረሰ ከሆነ ልክ ሲደርሳቸው ሁሉንም ነገር ለመቀየር ጊዜ ያጠፉ። ያ ቃሩን የሚሉት የሴተኛ አዳሪዎች አለቃ ወደ እነሱ ጎራ ከተቀላቀለ ነገሩ ሁሉ መበለሻሸቱ ነው። አለቃ ተጠንቀቅ። ናረመር አንተ ነህ ያደርገኝ። ደም በደም ይመለሳል። ማንህና ነው አንተ እሱን ህይወት የምታጠፋ? ማንህና አንተን እንድገልህ ነው ከቃሙን ያመጣኝ? ስሙ ሰዎች፣ ትመሰክራላችሁ። ናረመር አንተ ነፍሰ ገዳይ፣ ደም በደም ይመለሳል። ዘንሁት እኔ ሳልኖር ያለ ምንም ፍርድ የጦር መኮንኖችን ትገላለህ? እነዚህ ባሮች ጥፋተኝነቱን ይመሰክራሉ። ይህ ሰው እኔን እንዲገድል ከቃሙን እንዲመጣ አድርጓል። ማን ነው ይህን ያለው? ሰውየው ራሱ ሕይወቱ ከማለፏ በፊት ተናግሯል። እዚህ ያሉት በሙሉ የሆነውን ሁሉ አይተዋል፣ ሰምተዋል። ይህንን ማን የገደለው እኮ? ማን ገደለው? ለእኔ ብሎ ነው መስዋዕት የሆነው። እኔን ለማትረፍ ስትወጋ። ይህንንስ ማን ገደለው? ናረመር ገዳዩ እሱ ነው። ሚስጥሩን እንዳያወጣበት ብሎ ነው።
ሰውየው ግን ሚስጥሩን አውጥቶ ነው የሞተው። ሚስጥሩን አውጥቷል፣ ፍትህን አስፈኗል። ሰኑት ከንግዲ በጦር ውስጥ ያንተን አገልግሎት አልፈልግም። ከስልጣን ወርደሃል። ቤትህ ተቀመጥ። ከአጎተ ናፌና ከንግስቲቱ በቀር ማንንም እንድታገኝ አይፈቀድልህም። ከጦርነት እስክመለስ ድረስ የተጣለብህን ማዕቀብ ከመጣስ ተቆጠብ። ሙሳ ያይኔ ማረፊያ ያሳለፍኳቸውን ውሳኔዎች ተመልከታቸው። መስተካከል ያለበት ነገር ካለ አስተካክለው። ስትጨርስ ደግሞ ጸሐፊዎቹ እንዲጽፉት አድርገህ ወደኔ አምጣው። ማተም ይደረግበትና በንጉሳዊ ውሳኔዎች ውስጥ ይካተታል። እናትህን አስጠራልኝ። ሙሳ በእናትህ እንዴት እንደምቀና ታውቃለህ? እሷን በተመለከተ አንዳች ነገር አጓድለህ ቢሆን ኖሮ እበሳጭብህ ነበር። ሙሳ እሷ ወላጅ እናትህ ናት። አቅፋና አጥብታ ያሳደገችህ እናትህ ናት። አላህ ግን አንተን ከሷ ጋር እንድጋራ ወሰነልኝ። እናም እኔ ከባህር ያወጣችህ እናት ሆንኩ። ያሳደግኩህ፣ ከሃማንና ከፊርአውን ተንኮል የጠበቅኩህ እናትህ ነኝ። የፊርአውን የበኩር ልጅ በሚያድግበት ማዕረግና እንክብካቤ ያሳደግኩህ ነኝ። ሁሉም ልጅ ለእናቱ በጎ የመስራት ግዴታ አለበት። ለአንድ እናት ብቻ። አንተ ግን መልካም መስራት ያለብህ ለሁለቱም እናቶችህ ነው። ይህን ግዴታ እጥፍ ያደረገብህ አላህ ነው። አላህ ያግዛሃል። በል ሂድ ልጄ፣ በአላህ ጥበቃ ተንቀሳቀስ። እመቤቴ እቡሁር፣ እኔና አንቺ ዛሬ በግልጽ የምንነጋገርበት ቀን ነው። በገንዘቤ ገዛሁሽ፣ የራሴ አደረግኩሽ፣ ሚስጥሬንም አካፈልኩሽ፣ የሴት አገልጋዮችም ኃላፊ አደረግኩሽ። በጣም የሚያሳዝነው የተሰጠሽን አደራ በላሽ፣ ውለታን አበላሸሽ፣ ሚስጥሬን ለአማንና ለአልተናገርሽ። ለእኔ ታማኝ ሆነሽ ተጨማሪ ገንዘብ ብትጠይቂኝ ኖሮ እጥፍ ድርብ አድርጌ ሰጥሽ ነበር። የሰራሽው ለመካድ እንዳትሞክሪ፣ ሁሉንም በተጨባጭ መረጃ አረጋግጫለሁ። በራስሽ እጅ ጽሑፍ የተጻፈና ለሃማን የተሰጠው መረጃ ዞሮ እጄ ገብቷል። ሃማን ያለሽን ኃላፊነት ተጠቅሞ ወሬ አቀባዩ አደረገሽ። ከዚህ እየቃረምሽ የምታወጪው ሚስጥር ለሰው ሁሉ ተዳረሰ። ከሃዲ ከከሃዲ ተቀባበለው።
ለምሆኑ እናንተ በምትከተሉት የፊርአውን ሃይማኖት አንድ ክህደት የፈጸመ ሰው ምን እርምጃ እንደሚወሰድበት ታውቃለሽ? ይገደላል። ሰንሁት ልትገድለኝ ትፈልግ ነበር። የአላህ ተአምር ነው ያተረፈኝ። አንተ ባትመጣ ኖሮ ገድላይ ነበር። እቺ ካዲ ላንቺ በመዘዘችው ሳንጃ መገደል አለባት። ታዋት ለመቼውም ቢሆን እንዳያት አልፈልግም። አይኗን ማየት አልፈልግም። ከዚያስ ወጣትና በሐራም ያገኘችውን ገንዘብ እየበላሽ ትኖር። ምን ማለትሽ ነው እቴ? እኔ ባልደርስ ኖሮ እኮ ገላሽ ነበር። ይቺኮ የተጣለባትን እምነት የበላች የግድያ ሙከራ ያደረገች ሴት ናት። መሞት አለባት። ተው፣ ስትገደል ማየት አልፈልግም። ይህንን ለእኔ ተይው። ሰንሁት ተዋት። ባለመብቷ እኔ ነኝ። በወንጀሏ የምጠየቅ እኔ ነኝ። መግደሉም ሆነ መማሩ በእኔ ነው የሚያምር። አላህ ዘንድ የሚመረመረው የራሴ ወንጀል ይበቃኛል። የእሷን ወንጀል አልሸከም። ይቺን ተስፋ የቆረጠች ሴት ተዋት። አላህ ይቅር እንዲለኝ ይፈልጋለሁ። ልቀቃት። ለአላህ ብዬ በነጻ ልቀቂያታለሁ። ደሞዝ ልጨምርላት ነበር ማስበው። እሷ ግን የሃማንና የጭፍሮቹ አጋር በመሆን በተጋራኑ መስመር ላይ ተገኘች። ሰንሁት ይልቅ አሁን እሱን ተወውና ስለሚጠቅመን ጉዳይ እንነጋገር። እንደምታውቀው ፊርአውን በማይኖርበት ጊዜ እሱን ተክቶ የመስራት ስልጣን አለኝ። ሰምተህ ከሆነ ፊርአውን ጦርነት በወጣበት ወቅት አልሞቷል። እናም በሱ ምትክ አጎቴ ናፊን የመንግስት ኃላፊ አድርጌ ሹሜዋለሁ። ምናልባት ሱዩር ነግሮህ ይሆናል። በበርካታ የሃማን ሰዎች ላይም ተመሳሳይ ሹም ሽር አድርጌያለሁ። ግቢ እንጂ ግቢ። የሙሳ እናት እቺ ሴት ያ ከባህር የተገኘ ህፃን ሊያጠቡ የጠሩትን ሴቶች ሁሉም ቢብሎ በመጨረሻ መታ ያጠባቸው ሴት አይደለች? እስካሁን ታስታውሳታለህ? አሁን እኮ 20 አመት ሆኖታል። ጊዜ ሯጭ ነው። ታዲያ አሁን እንዴት ነው ወጣቱ? አሁንማ አዋቂ ሰው ሆኗል። አላህ ጥበብና ዕውቀትን ሰጥቶታል። የአይኔ ማረፊያ ነው። የሙሳ እናት ሰንሁት ወንድሜ ነው። አይዞሽ፣ አንቺ በጣም ታስፈልግኛለሽ። የሙሳ እናት እብሁር ከስራ ተሰናብታለች። ስለዚህ በእሷ ቦታ የሴት አገልጋዮች ኃላፊ እንድትሆኝ ይፈልጋለሁ። እመቤቴ
ላንቺ ያለኝ ፍቅርና ክብሮት መግለጽ ከምችለው በላይ ነው። ላንቺ ስል ራሴ መሰዋት ባደርግ አንድም ቅር አይለኝ። ግን እንደምታይኝ ደካማ ባልቴት ሆኛለሁ። የጠበቅሽውን ያህል ላስደስትሽ እችላለሁ? ለኔ የምትሰጪው አገልግሎት ለመርየም ከምታደርጊው ክብካቤ ተለየ አይደለም። አንቺ የግድ ከጎኔ እንድትሆኚ ይፈልጋለሁ። ምንም እንኳ በእድሜ የገፋሽ ብትሆኚና ብትደክሚም ታስፈልግኛለሽ። አንቺ በጣም ደግ ሴት ነሽ። አገልጋዩ ከውጭ የሆነ ሰው አይቷል። እስኪ ሂድና ተመልከት። ምንድነው ነገሩ? ኡቡሆረንም አባረረቻት። በሷም ትኬ የተሾመችው ሴት እስከመች ነው የምትሰራው? ግብጻዊ እንዳልሆነች እርግጠኛ ነኝ። የኢብራኒ ደም ነው ያላት። አገልጋዮቿን በጠቅላላ በተረገሙና በረከሱ ሰዎች ቀየረቻቸው። ያሃሙን ራእይ ተባቂ ምን አገኘ? ምንኛ የኢብራኒዮች መኩሪያ ሆንሽ በይ! ይህች ሴት የእናንተ ወገን አይደለችም። እሷ ካላዊ የኔ ይሁዲ። ምን ማለት ነው? ቅድመ አያቷ ላዊ ቢን ያዕቆብ ነው። የኔ ቅድመ አያት ደግሞ ይሁዳ ቢን ያዕቆብ ነው። እና አንተ ይሁዲ? ግብጽ ውስጥ ለበርካታ አመታት በመኖራችን ይሁዳውያን ነን እንላለን። ስሚ፣ እመቤትሽን ማግኘት እንፈልጋለን። እኔ ቀዳማዊ ሚኒስትር ሐማን እባላለሁ። የሐሙን ራእይ ጠባቂ ነኝ። እሱ ደግሞ የሚስጥራዊ ጉዳዮች ኃላፊ የሆነው ቃሩን ቢን ሐሙላ ነው። እስኪ እባክህ አካፍለኝ። አይሆንም፣ ሄደልኝ ከዚህ። ይሄ ለኔና ለልጄ የተሰጠ ምግብ ነው። እንካ ብላ ልጄ። የሐማን ወዳጅ በሆነው በሐሙን ስም ከሁሉ አስቀድሜ የአምላካችንን ፊርአውን ሰላምታ ላቀርብልሽ ወዳለሁ።
በመቀጠል በአምላካችን ፈቃድ አሸናፊ የሆነውን ይህንን ወጣት ላስተዋውቅሽ ፈልጋለሁ። ቃሩን ቢን ሐሙላ ይባላል። ታላቁ ጌታችን የሚስጥር ጉዳዮች ኃላፊ አድርጎ የሾመ መሆኑን አሳውቅሻለሁ። ሌላው የተከበርሽው መቤቴ ንጉሳዊ ማህተም ያረፈበትና ወደ እኔ እንዲላክ የተደረገውን ጽሑፍ በተመለከተ እንዳልተቀበልኩት በሐሙን ስም መንገር ይኖርብኛል። ምክንያቱም መለኮታዊው ንጉሥ ከዘመቻ እስኪመለስ ድረስ ተክቸው እንድሠራ እኔን የወከለኝ በመሆኑ ነው። ይህ እኮ በንጉሳዊ ደንብና አሰራር መሠረት ሕግን እንደ መተላለፍ የሚቆጠር ተግባር ነው። በዚያ ሕግ መሠረት ንጉሡን ተክቼ መሥራት ያለብኝ እኔ ነኝ። እመቤቴ፣ ይህን ክርክር እንኳ ብንተው ይሻላል። የአምላካችን የፊርአውንን ውሳኔ ከሁሉም ሥርዓትና ደንብ በላይ መሆኑን ማመንና መቀበል አለብን። በዚህም መሠረት የተላለፉትን ውሳኔዎች በሙሉ የመሻር መብት አለኝ። በተለይ ደግሞ አምላካችን ፊርአውንን ለመሸኘት ወደ ምስራቅ ሲና በረሃ በሄድኩበት ወቅት የተወሰኑትን ውሳኔዎች በሙሉ እሽራቸዋለሁ። የመንግሥት ኃላፊ አድርጌ የሾንኩት አጎቴ ናፊእን ነው። የለም የለም፣ ናፊእን መሾሚ ሳይሆን ዋናው አሳሳቢው ነገር ኦቦሆርን አባረሽ ይችን ኢብራዊት ሴት መተካትሽ ነው። በቅድሚያ መሻር ያለበት ውሳኔ ይህ ነው። በሹሞችም በአገልጋዮችም ጉዳይ ጣልቃ ልትገባ ትፈልጋለህ? አገልጋይም ይሁን ምን፣ አንተ ያመጣህልኝን ብቻ እንድቀበል ነው የምትፈልገው? ለመሆኑ ኦቦሆር የመንግሥት ሹም ናት እንዴ? በገንዘቤ የገዛኋት እኔ ነኝ። የገዛት ቢፈልግ ይሸጣታል፣ ቢፈልግ ይለውጣታል፣ ቢሻው ይገድላታል። እመቤቴ፣ ፊርአውን ያለ ገደብ የሰጠኝን ኃላፊነትና ሥልጣን እንዲሁም የረዳቴንም ሥልጣን ልታነቢው ትቻለሽ። ቃሩን የፊርአውን ታላቅነት እንዴት ይገርማል! በል ቤተሰቦቹን ለሌላ አሳልፎ የሚሰጥ፣ በሌላ ሰው እንዲፈረድባቸው ሥልጣንን የሚቀባ እንዴት ያለ የተከበረ ነው! በሚስቱ ጉዳይ እንኳ ሌሎች ጣልቃ እንዲገቡ የሚገፋፋ ታላቅ ሰው! ቆይ እናንተ እነማን ናችሁ? የተረገማችሁ ጠንቋዮች! አንተ እንደ ውሻ በየስርቻው የምትኖር አልነበርክ? ይህሳ በእስራኤሎች መንደር የሚኖር እንደ አባቱ ሰይጣን የተጠናወተው ጠማማ አይደለም? ወየውለት ፊርአውን! ስንቶቹን ወንዶች እየገደለ ሴቶቻቸውን ለራሱ ሲያደርግ የኖረ ፊርአውን ወየውለት! እሱ በሐራም የተገኘ ገንዘብን ፈቅዶ የተቀበለ ወራዳ፣ በእልፎች ላይ መከራና ስቃይን ያደረሰ አረመኔ! አረመኔ! እናንተም ሆነ ጌታችሁ አላህ ይጥረጋችሁ። ያ አላህ በጀነት እንድትመነዳኝ ከፊርአውንና ከሐማን ክፉ ሥራ ነፃ እንድታወጣኝ ለምንሃለሁ። ሰንሁት ድረሱልኝ። እህቴ! አላህ
ቤቴን በጀነት አድርገው ከፊርአውንና ከስራው ነጻ አውጣኝ። መቤቴ መቤቴ ሁላችን ያአላህ ነን፣ ወደሱም ተመላሾች ነን። አላህ ልመናዋን ተቀብሏታል፣ ከፊርአውንና ከክፉ ስራው ነጻ አውጥቷታል። ጉልበትህን በእሷ ላይ በማሳየት እርካታን ሳታገኝ በፊት ሞት ቀድሞ ወሰደብህ። ትልቁ ባለ ጉልበት ሞት ነጠቃት። ሙሳም መጣ፣ አዳራሹን በአይኑ ቃኘው፣ ምን እንደ ተከሰተም ተገነዘበ። የቤተ መንግሥቱ ብርሃን ጠፍቶ በጨለማ መተካቱን ተረዳ። በቤተ መንግሥቱ ውስጥ የነበረው በረከት ተቋርጧል። ንግሥቲቱ ከዚህ ዓለም በሞት ተለይታለች። አሳዳጊ እናቱ አዛኝና ቸር የነበረችዋ ቃሏን አክባሪ አሳዳጊ እናቱ ሙስሊም እንደሆነች አለፈች። ሙሳ በአሳዳጊ እናቱ ሞት ከባድ ሐዘን ተሰማው። ሐዘኑንም መቋቋም አቃተው። ጉልበቶቹን ብርክ ያዛቸው። እናም ራሱን ሳተ። በፊቱ ተደፍቶ የመጨረሻ ስንብቱን ተሰናበታት። ሙሳ ልጄ፣ ይብቃ፣ ተነስ። በአካል ብትለየንም በመንፈስ ሁሌም አብራን ትሆናለች። ዱአ አድርግላት ልጄ፣ ባስታወስካት ቁጥር አላህን ለምንላት። ከልጅነት ጀምሮ የተንከባከበች ናት። ልጄ ከእንግዲህ በኋላ በዚህ ቤተ መንግሥት ውስጥ ቦታ አይኖረንም። ከዚህ በኋላ በወንድምህ ሃሩን ቤት ውስጥ ከኔ ጋር ትኖራለህ። ሙሳ አላህ ያስተማረህን ለእኛም አስተምረን። ነፍስ ካወቅክና ትልቅ ከሆንክ በኋላ አግኝተንህ አናውቅም። አላህ ጥበብንና ዕውቀትን ከሁሉ መርጦ ለአንተ ሰጥቷል። እኛ ሕዝቦችህን ሙሳ እንዲህ ይላችኋል፣ ሕዝብ ያለ መሪ ሕዝብ ሊባል አይችልም። የሸሪያን ሕግ ያላወቀ መሪ ደግሞ መሪ ሊሆን አይችልም። እኛ አሁን የመልእክተኞችን መንገድ የተከተልን ግለሰቦች ነን። ዩሱፍ ከሞተ 300 ዓመታት አልፈዋል። ከአያቶቻችሁና ከአባቶቻችሁ አንዳንዶቹ የኢብራሂምን፣ የኢስማኤልን፣ የኢስሐቅን፣ የያዕቆብንና የአስባጥን መጻሕፍት ከተራ ንግግር ጋር ቀላቀሉት። እናም እውነታዎች ከባጢል ጋር ተሰባጥረዋል። ታዲያ
ያለምንም ሃይማኖት ብንቀመጥ አላህ አይቀጣንም? ወይም በአከባቢያችን ያሉ ሰዎች ሲገዙት ያየነውን ብንገዛ ችግር የለውም ማለት ነው? የሙሳም ምላሽ አዳምጡ። አላህ ዘንድ ሃይማኖት ማለት ኢስላም ነው። ከኢስላም ውጭ የሆነን ሃይማኖት የመረጠ ተቀባይነትን አያገኝም። እሱ የቂያማ ቀን ከከሳሪዎች ነው። ኢስላም የሰው ሁሉ ተፈጥሯዊ ሃይማኖት ነው። አላህ አደምን፣ ኢድሪስን፣ ኑህን እና ኢብራሂምን ኢስላምን ያስተምሩ ዘንድ ልኳቸዋል። እስከ ቂያማ ድረስ የሚላኩት ነቢያት ሁሉ ኢስላምን እንዲያስተምሩ ነው የሚላኩት። የኛ ትውልድ የኢስላም መሰረት የተዛባበት ትውልድ ነው። ሃይማኖታዊ ስርዓቱም ተበላሽቷል። ለምሳሌ ነብዩላህ ኢብራሂም ጸሎቱን ያደርስ የነበረው አላህ ባስተማረው መንገድ ነበር። ነብዩላህ ኢብራሂምም ለተከታዮቹ አስተምሯቸዋል። ነገር ግን ይህ የጸሎት ስርዓት በእኛ ዘመን ተበላሽቷል። ከአንዳንድ ሽማግሌዎች እንደሰማነው ከሆነ ነብዩላህ ኢብራሂም ጸሎት በሚያደርጉበት ጊዜ ከነብዩላህ እስማኤል ጋር በመሆን በረሃ ላይ ወደ ገነቡት ቤት ካዕባ ይዞሩ ነበር። ከጊዜ በኋላ ወደዚያ ቦታ የሚያደርሱት መንገዶች ጠፍተዋል፣ መሰረቶቹም ፈርሰዋል፣ ምልክቶቹም የሉም ተባልን። ስለዚህ አሁን እኛ አቅጣጫችንን አናውቅም። ሙሳ እንዲህ ይላቸዋል፣ ይህ የአላህ ቤት ካዕባ አሁንም ድረስ አለ። የፊራዖን ባለቤት የነበረችው የሙሳ አሳዳጊ እናት አላህ ይዘንላትና በሕይወት በነበረችበት ጊዜ ለተከበረው ካዕባ ልብስ አሰፍታ አልብሳለች። ልብሱንም የወሰዱላት ሙስሊም መሆናቸውን ደብቀው ይኖሩ የነበሩ ወንድሟና ያጎቷ ልጅ ናቸው። እዚያ ሲደርሱ ካዕባ በአላህ ኃይል ተጠብቆ ምንም ሳያገኘው በጥሩ ሁኔታ ላይ እንዳለ አይተውታል። ደጋግ እስማኤል ልጆችም ሲንገባከቡት አግኝተዋቸዋል። አንዳንደኛ ሰዎች ወደ ካዕባ በመሄድ ሀጅ የማድረግ ግዴታ የተጣለው በእስማኤል ዝርያዎችና ተከታዮች ላይ ነው እንጂ በኢብራሂም ሰዎች ላይ ግዴታ አልተደረገም ይላሉ። አንተስ ምን ትላለህ ሙሳ? ሙሳ እንዲህ ይላል፣ ወደዚያ ቤት በመሄድ ሀጅ ማድረግ ያለባቸው አቅማቸው የቻሉ ሁሉ እንደሆኑ አላህ ነግሮናል። በአላህና በመጨረሻው ቀን የሚያምኑ የአደም ዘሮች ሁሉ አቅማቸው እስከ ቻለ ድረስ ወደዚያ በመሄድ ሀጅ የማድረግ ግዴታ አለባቸው። ሙሳ እውነት ተናገረ። የእስራኤላውያንን የአያት ስም የተመለከትን እንደሆነ ሀጂ የሚል መጠሪያ ከስማቸው በፊት እናገኛለን። ይህንን አላስተዋላችሁ? ከአስባት ሰዎች ሀጂ ቢን ጃድ ቢን ያዕቁብ የሚባል ሰው አታስታውሱ? ሀጂ የሚለው ሀጅ ከሚለው የመጣ ነው። ታዲያ አያቶቻችሁ ሀጅን ስለሚያውቁትና ስለሰሩበት ነው እንጂ እንዲሁ ዝም ብለው ሀጅ የሚል ስም ያወጡ ነበር? ሙሳ እንዲህ ይላቸዋል፣ መንገዱ ሲቋረጥባቸው የበታች ሆነውና ተዋርደው የፊራዖን አገልጋይ በሆኑ ጊዜ ሁሉም ነገር ቀረ እንጂ ሀጅ ያደርጉ ነበር። ፊራዖን ከግብፅ መውጣትን ክልክል ሳያደርግባቸው በፊት ሀጅ የማድረግ ግዴታቸውን ይወጡ ነበር። ሰላትን በአግባቡ እንዳንሰግድ ሕግጋቱ እንዲጠፋብን ተደረገ። ሀጅ እንዳናደርግ ደግሞ መንገዱ ተዘጋብን። ዘካ እንዳንሰጥ የፊራዖን ባሪያዎች ሆነን ገንዘብ ሊኖረን አልቻለም። ታዲያ ከእስልምና ሕግጋቶች ምን ቀረ? ሙሳ እንዲህ ይላቸዋል፣ ዘካን ለመስጠት አቅም ብታጡ ሀጅ እንዳታደርጉ መንገዱን ቢዘጉባችሁም ከእስልምና ሕግጋት ውስጥ ዋናው የደም ስሩ አለላችሁ፣ እሱን ፈጽሙ። ለአላህ ቢጤም ሆነ ጓደኛ ሳታበጁ አንድ አድርጋችሁ ተገዙት። በመጨረሻው ቀን እመኑ። በያላችሁበት ሰላትን ስገዱ። ጾምንስ? ሙሳ እንዲህ ይላችኋል፣ ጾም ልብን ያጠነክራል። የቻላችሁትን ያህል ጹሙ።
በአላህና በልብ መካከል አንድም ግርዶሽ የለም። ሙሳ እነዚህ ወንድም ሃሩ ልጆች ናቸው። የሃሩ ልጆች ሙሳ እንኳን ደህና መጣችሁ ይላችሁ ነው። በመካከላችን እንድትቀመጡ ምልክት እየሰጣችሁ ነው። ልጄ ሙሳ ሃሩን እኮ አንተን ከሁለት አመት በላይ አይበልጥህም። በአላ ፍቃድ እነዚህ ልጆች አፍርቷል። እነሱም እየደረሱለት ነው። አንተ ግን እስካሁን አላገባህም። ሙሳ እንዲህ ይላል፣ እናቴ ሆይ ከእኛ ሰዎች መካከል የማጫትን ሴት አንቺ ምረጭልኝ። ኢብራዊት ያልሆነችዋን ከኛ ዘርብ መርጥል ታገባለ። ሙሳ እንዲህ ይላል፣ እናቴ ሆይ እኔ የምፈልገው ሙስሊም መሆኗን ብቻ ነው። ኡንን ብታገባት ምን ይመስልሃል? ያ ክስቴ የሃቢ ልጅ ናት። ሙሳ እንዲህ ይላል፣ ሙስሊም ናት ወይ? አዎ። ሺፍራን ታውቃት የለም እንዴ? የሃቢ እናት እኮ አክስቷ ናት። ቤተሰቡን ወደ ኢስላም ያመጣችው እሷ ናት። ብዙ የዕብራዊን ሴቶች እያሉ ለምን እነሱን ትተሽ አባቶቻቸው ግብፃዊ የሆኑትን ሴቶች ልታጋቢው ፈለግሽ አክስቴ? ሃቢ ካንተ ሰዎች አይደለም እንዴ ሙሳ? ሙሳ እንዲህ ይላል፣ ከአላህ በቀር በእውነት የሚገዙት አምላክ የለም ብሎ የመሰከረ ሁሉ የኔ ሰው ነው። ዘሩም ማይታወቅ ቢሆንም እንኳ ይህንን ያልመሰከረ ሰው ደግሞ ዘሩ ከኢብራሂም ቢሆን እንኳ ጠላቴ ነው። ታዲያ ለምን ወደ መንፍ ሄደ? ከሃቢ ጋር አትገናኝም። ኡንንም ታያት አለ። እናቷን ጠይቀ ታጫት አለ። ልጄ ይህማ ድሮ ቀረ። ፊራውን አመፀኞችን እቀጣለሁ ብሎ ከቦታ ቦታ ሲዘዋወር ነው የቆየው። ከሰሞኑ ደግሞ ድል ቀንቶ ሲመለስ ድግስ ነው የጠበቀው። ስለዚህ ጉዳይ የሚያስቡም አይመስለኝም።